ከጦርነትና ግጭት አዙሪት መውጣት የተሳነው የሚመስለው የኢትዮጵያ ሁለንተናዊ ሁኔታ መቶ ሺዎችን ቀጥፎ ሚሊዮኖችን አፈናቅሎ ሺዎች ህጻናትን ወላጅ አልቦ አድርጎ በትሪሊዮን የሚገመት ሀብት ንብረት አውድሞ የኑሮ ውድነቱና የዋጋ ንረቱን አምዘግዝጎ አስወንጭፎታል። ይህ የግጭትና ጦርነት አዙሪ ትልባት አለማግኘቱን አምራች አካባቢዎችም የዚሁ ሰለባ መሆናቸውን ያስተዋሉ ታዛቢዎች መጪዎቹ አመታት ከስካሁኑ የከፋ የዋጋ ፈት ሊከሰት እንደሚችል በመጥቀስ ስጋታቸውን ያስቀምጣሉ አሻም ያነጋገረቻቸው የመጣኔ ሀብት ባለሙያው ቆስተንቲኖስ ብሩ ተስፋም የሰላም ጦት ለኑሮ ውድነቱ የተጫወተውን አሉታዊ ሚና ያስረዳሉ። ያለው አለም መረጋጋትም የተወሰኑ ቀበሌዎች ወረዳዎች ማምረት የማይችሉበት ሁኔታ ይፈጠራል ስለዚህ እነዛ ሲያመርቱት የነበረ እና ወደ ገበያ ሲገባ የነበረ እቃ ሲጎድል ገበያ ላይ ዋጋ ይጨምራል በዛውም አለመረጋጋት በሚኖሩበት ጊዜ መንግስት ህግ ለማስከበር በሚያደርገው ጥረት ከፍተኛ ወጪ አለው እዛ ህግ የሚያስከብሩትን የጦር ክፍሎች መቀለብ አለበት እና በዚህ ምክንያት ዋጋ ግሽበት ይመጣል መንግስታዊ መረጃዎች እንደሚያመላክቱት የዋጋ ግሽፈቱ ሁለት አሐዝን ከተሻገረ ከራርሟል በናሴ ወር የአገር አቀፍ የዋጋ ግሽፈት በ28 ነጥብ ሁለት በመቶ ሆኖ ተመዝግቧል የኢትዮጵያ ስታትስቲክስ አገልግሎት በወሩ ውስጥ ከተመዘገበው የዋጋ ግሽፈት የምግብ እቃዎች ዋጋው 265 በመቶ ድርሻ መያዙን ገልጾ ምግብ ነክ ያልሆኑ ደግሞ 37 በመቶ ድርሻ መያዛቸውን ከሰሞኑ ባወጣው ወራዊ ሪፖርት አመላክቷል የምጣኔ ሀብት ባለሙያው ኢትዮጵያ ላይ ተንሰራፍቶ ከሚስተዋለው የሰላም ባሻገር ለዚህ ግሽፈት መንሴ ነው ያሉትን በዝርዝር አብራርተዋል የዋጋ ግሽፈት ምክንያቶቹ ብዙ ናቸው አሁን በምሳሌ ለመጥቀስ ሲያህል ከተቀስን ከውጭ ምናመጣቸው እቃዎች እንደ ነዳጅ አይነቶቹ በከፍታ ዋጋ ተገዝሶ የሚመጡ ናቸውእና የብር ምንዛሬ ባሽቆለቆለ ቁጥር ውጭ ምንዛሬው ጋር ጋራ እነሱ በከፍተኛ ደረጃ ይጨምራሉ መንግስት ይህንን ሲደጉም ኖራል ለምሳሌ ነዳጁን ማዳበሪያውን ሌሎች ሌሎች ነገሮች ግን በግል በነጋዴዎች በኩል የሚመጡ እቃዎች እንደ ምግብ ዘይት አይነቶች ስኳር አይነቶቹ በከፍተኛ ደረጃ ዋጋ እየጨመሩ ይሄዳሉ መንግስትም ቢያመጣቸው እነዚህ ዋጋዎች መጨመር ይኖርባቸዋል ምክንያቱም መንግስት የተወሰነ ገቢ ነው ያለው ከህዝብ የሚሰበስበው ታክስ ከውጭ በብድር የሚያገኘው ከእርዳታ የሚያገኘው ገንዘብ ነው ያለው ከአንድ ወር ገደማ በፊት የኢትዮጵያ ብሔራዊ ባንክ የዋጋ ግሽፈቱን ተከትሎ የገንዘብ ፖሊሲ ማሻሻያ ማድረጉን ይፋ አድርጓል ይህንን የገንዘብ ማሻሻያ ያስታወሱት የምጣኔ ሀብት ባለሙያው ኮንስታንቲኖስ ብሩ ተስፋ መፍትሄ ያሉትን ሙያዊ ምክር ሀሳብ ለግሰዋል ብሔራዊ ባንክ የብድሩን ፍሰት በመቀነስ የዋጋ ሊቆጣጠር ይችላል የወለድ መጠን በመጨመር የዋጋ ሊቆጣጠር ይችላል ይህንን እያደረገን ያለው ብሔራዊ ባንካችን ግን ምንድን ነው ትልቁ ችግር አሁን አቅርቦትና ፍላጎት በተጣጣሙበት ሁኔታ እንኳን እንደ ዩናይትድ ስቴትስ አውሮፓ የዋጋ ከፍተኛ ችግር ነበራቸው በተለይ አሁን ከዩክሬን ጦርነት ጋር በተያያዘ ከኮቪድ ጋር በተያያዘ የአቅርቦት ሰንሰለቶች በሙሉ ሲሰባበሩ ነበረ ስለዚህ እነሱ አሁን በወለድ መጠንና በገንዘቡ ፍሰት ነው ሲቆጣጠሩት የነበረ ይሄ አንድ ብሔራዊ ባንክ ሊያደርገው የሚችል ነገር ነው አቅርቦቱን ለመጨመር ግን ማድረግ የምንችለው ነገር እነዚህ ኢትዮጵያ በርከት ያለ መሰረት ልማት ሰርታለች መንገዶች ባቡር ሀዲዶች ሀይል ማመንጫና ማሰራጫዎች ወጣት ሀይል አለን ከፍተኛ የመሬት የእርሻ መሬት አለን ማንንጠቀምበት ወንዞቻችን ወደ 122 ቢሊዮን ኪቢክ ሜትር ውሃ ይዘው ይወጣሉ ከሀገር ውስጥ እነዚህን አቀናይተ ልንሰራበት የምንችል የወጣቱ ሀይል መሬት እና ውሃ የእርሻ ምርቶችን በተለይ ውሃ ጋጋጭበት ደረጃ የሚያመጡት እነዚህ በእንግሊዝኛው ባስኬት ኦፍ ጉድስ ብለው የውሃ ጋጋጭበቱን የምንመዝንበት ነገር ሰው በየቀኑ የሚጠቀምባቸውን ነው እና በዚህ መሀል እንግዲህ ምግብ ነው በከፍተያ ደረጃ ያለው በዚህ ላይ ሀገራችን ሰብዊ እርዳታ እያገኘች ና ያለቸው ምግብ ጥረት ስላለ ስለዚህ ያንን መሸፈን የምንችለው እነዚህ ነገሮች ሲቀናጁ ነው በቅርቡ በዓለም አቀፉ የገንዘብ ተቋም በአይኤምኤፍ የወጣው ሀገራዊ የምርት እድገት መጠን ከባለ ሁለት ቁጥር እድገት በመውረድ ወደ 61 መውረዱ ብዙዎችን ቢያነጋግርም ባለሙያው ግን ሀገሪቱ ለምታገኘው ብድር ለሚኖራት የኢንቨስትመንት እንቅስቃሴ ይጠቅማል እንጂ ይህ አሃዝ በህዝቡ ኢኮኖሚያዊ አኗኗር ላይ ተጽዕኖ የለውም ባይ ናቸው የአንድን ሀገር የኢኮኖሚ ጤንነት የሚለካ ነው በአብዛኛው ጂዲፒ የሚጠቅመን ነገር አበዳሪዎች ፊሽ ሙዲስ የሚባሉ ሬት የሚያደረጉ ናሉ ሀገሪቷ ገ መበደር ትችላለች ወይ የሚል እርከን የሚያወጡ ናቸው እነሱ ለዛ ይጠቅመናል ሁለተኛ ኢንቨስተሮች ያንን በመመልከት ከፍተኛ እድገት አለ ብሎ መቶ ኢንቨስት ያደርጋሉ ለእሱ ነው የሚጠቅመን ግን ጂዲ ምንድነው አሁን ጥቂት ሰዎች ከፍተኛ ስራ ያላቸው ሀገሪቱ ውስጥ የመንግስትም ድርጅቶች ሊሆኑ ይችላሉ በከፍተኛ ደረጃ ምርታማ ሆነው። አገልግሎትና ቁሳቁስ ያቀርባሉ ጂዲፒው ላይ ይታያል አብዛኛው ግን ዘጠና በመቶ የሚሆነው ህዝብ እዛ ውስጥ ላይኖር ይችላል ይሄ ምንድነው ነው የሚያመጣው የዋጋ የገቢ ልዩነት ያመጣል በእንግሊዝኛው ጂኒ ኮፊሽንት ይባላል በሀብታምና በድሃ መሀል ያለ ልዩነት እና ከዜሮ እስከ አንድ ነው የሚለካው ኢትዮጵያ ነጥብ አምስት አካባቢ ነው ያለ ነው እና ጥቂት ባለሀብቶች ከፍተኛ ስራ እየሰሩ ጂዲፒ ትልቅ ሊሆን ይችላል በኢትዮጵያ ያለውን የዋጋ ግሽፈት በተመለከተ ቀደም ሲል የተዘረዘሩት ጉዳዮች የአደባባይ መነጋገሪያ ቢሆንም መንግስት ግን በተለያዩ ጊዜያት ባስተላለፋቸው መልእክቶች ያለፈው የ2015 ዓመት ግዙፍ የመናፈሻ ፕሮጀክቶች የተመረቁበት ስንዴ ገበያ የቀረበበት መሆኑ ነው ከአንድ ወር ገደማ በፊት እንኳ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ብሪክስን ለመቀላቀል ያቀረበችው ጥያቄ ተቀባይነት ማግኘቱን ተከትሎ በሰጡት መግለጫ የኢትዮጵያን ለውጥ ኢትዮጵያውያን በውል ባይረዱትም ዓለም ተገንዝቦት እውቅና ቸሮታል ማለታቸው አይዘነጋም